እሺ እንግዲህ ተመልካቾቻችን ተመለከታችሁት ይሄ በጣም አሳዛኝ ነገር ነው ወደፊት ደግሞ የፖሊስ አካላት የመንግስት አካላትም ይሄን ነገር ሊፈትሹት ይገባል አቶ ቴዎድሮስ ወደሚቀጥለው ሀሳብ እንለፍና ጠቅላይ ሚኒስትር አብይ አህመድ እንግዲህ ሰሞኑን ከፍተኛ የሆነ በኢኮኖሚ በቢዝነስ ላይ ያተኮረ የአካባቢው ላይ ስራ እየሰሩ ነው ያሉት በተለይ እርስም ደግሞ ከኢትዮጵያ ላይ ካሉት ኢንቨስትመንት በተጨማሪ ከኢትዮጵያ ውጭም በዚህ በአየር መንገድ ቢዝነስ ላይ ኢንቨስትመንት አሉትና በተለይ በዚህ በጎርቤት ሀገሮች ላይ ይሄ አሁን የጠቅላይ ሚኒስተሩ የኢኮኖሚ ውህደትን ለመፍጠር የሚያደርጉት ጥረት በኢትዮጵያ ኢኮኖሚ በአካባቢው ኢኮኖሚ ላይ እንደ ንግድ ማህበረሰብ እንዴት ይመለከቱታል ጥሩ ነው እንግዲህ አካባቢውን ብናየው ኢንቴግሬትድ አርጎ ኢኮኖሚው ቢሳለጥ የተሻለ ነገር ያመጣል የሚል ድምታ አለን ከዚህ ቀደምም ብዙ አልተሰራበትም ያው ለፖለቲካ ጥቅም ብቻ አንዳንድ ጊዜ ገባ ወጣ የሚባል ነገር ነበር የምናየው ባለፉት አመታት እውነተኛ የኢኮኖሚ ትስስር አድርገው ድንበሮቻቸውን ክፍት አድርገው ለንግድ አመቺ ካደረጉት የተሻሉ እንቅስቃሴዎች ቢደረጉ ይችላሉ ብዬ አስባሉ ይሄ እንግዲህ መጀመሪያ በጎረቤት ሀገር ከመደረጉ በፊት አንዳንድ እርምጃዎች ወደኋላ ሄደን ብናይ በኢትዮጵያ ለአፍሪካውያኖች መዳረሻ እንድትሆን በአፖን አራይቫል ወይም በማረፊያ ሰዓት ላይ የሚስተናገዱበት የቪዛ ሜካኒዝም አውጥታለች ጥሩ ነው በተለይ ከተሰራው ኤርፖርት አኳያ ሰፋ ያለ መስተንግዶ ሊያደርግ የሚችል ካፓሲቲ ያለው ነው እዛ ላይ እንግዲህ ሀርድዌሩ ተቀምጧል የሶፍትዌር ጉዳይ ነው ዛ የሚያስቸግረው ለዛ ብቆ የሚሆኑ አስተናጋጆች አሉ ወይ። ለዛ ብቆ የሆኑ ራሳቸውን ከሚመጣው ሰው ጋራ የሚያመጣጥኑ ወይም ስራ ሊሰሩ የሚችሉ የኢሚግሬሽን ሰራተኞች አሉ ወይ ከዛ ጋር የሚመጥን ከዛ ኤርፖርት ጋር የሚመጥን ከአለባበስ ጀምሮ አለን ወይ አንዳንድ ጊዜ ትልቅ ነገር ውስጥ ገብቶ በጣም ትንንሽ ነገሮች ጎለው ነው የምናየው ባለፉት ሂደቶች ላይ እዛ ላይ ያለውም ነገሮች ተስተካክለው ያንን ግብአት ሊያደርጉ ይችላሉ ወይ ነው እሱ ከሆነ አንዱ መዳረሻ ሆናለች ጥሩ ነው ብዙ ቱሪስቶችን መሳብ እንችላለን ብዙ ቱሪስት ስንሰብ እንግዲህ ብዙም ነገሮች እንዳሉ ከግንዛቤ ውስጥ ማሰብ ወከፈተን ቁጥር በርንና እንዲአይነት ቢዝነስ ለመስራት ባሰብን ጊዜ በተለይ የደህንነት ተቋሞቻችን ጠንካራ ሆነው ሰፋ ብለው የተሻለ ስራ መስራት መቻል አለባቸዋል በለዚያ የኢኮኖሚ ኢንቴግሬሽን ብቻ አይደለም በር በተከፈተ ቁጥር ሰላም ነው መሪ ሰላም ሊያስብ ይችላል መሪ ሰላም ስላሰበ ሰላም ይሆናል ማለት አይደለም ምክንያቱም ሰላም የማያስቡ ሰዎች ደግሞ በር በተከፈተላቸው ቁጥር ቀዳዳ ከፍተው ሊገቡ የሚችሉበትን መንገዶች እንዳሉ ማየት ያስፈልጋል በጎረቤት ሀገራችን ላይ ሶማሊያ ጥሩ ነው ያለው ግንኙነት በቅርቡ የዛ ሄደው የሰላምን ለማውረድ በኬንያ እና በሶማሊያ የነበረው የነበረውን ውጥረት ለማብረድ ያደረጉ ጥረት ትልቅ ስራ ነው ትልቅ ነገር ነው ግን በሮቻችን በተከፈቱ ቁጥር እንደዚህ አይነት ነገር በሆኑ ቁጥር ደግሞ እዛም ሶማሊያ ውስጥ ያሉ የአሸባሪ አካላት ለሶማሌ ሄቨን ሆኖላቸው እየኖሩን ያሉት ከአለም ከተለያየ ቦታ እየመጡ ስለዚህ በራችንን ስንከፍት ይህንንም ጥንቃቄ እያደረግን መሆን አለበት ለኢኮኖሚው ግን መሳለጥ በእርግጠኝነት የእኛ ኢኮኖሚ በጣም እየደከመ ነው ያለው ስለዚህ የጎረቤት ሀገሮችን ከፍቶ ነፃ ግብይት ለማድረግ መሞከር የተሻለ ነገር ነው በተለይ በኬንያ በጎረቤት ኬንያ ያለው ነገር የምንዛሪም ችግር ያለባት ሀገር አይደለችም ነጋዴው እንደ ልቡ የሚንቀሳቀስባት አገር እየሆነች ነው ከሌላ ሀገር እንደም ተመራጭ እየሆነች ነው በገንዘብ ትራንዛክሽን ላይ ይህን ህል ነጋዴው አስቸጋሪ የሚሆንበት ነገር ብዙ አይደለም የግል ባንኮችም አንሊሚትድ የሆነ አክሰስ አላቸው በጣም ሰፋ ባለመልኩ የሚንቀሳቀሱበት ሀገር ስለሆነ ተመራጭ ነው እና ለዛ ከነጎረቤቶች ሀገሮች ጋር አብረው በጋራ የሚሰራ ስራ ለመስራት ማሰብ ጥሩና ጠቃሚ ነገር ነው ብዬ ነው ማምነው አሁን እኔ ደግሞ አንድ የሚታየ ነገር ምንድነው ነው አሁን በተለይ ኢትዮጵያ ላይ አሁን ትልቁ በንግዱ ላይ ያለው አደጋ ኮንትሮባንድ ነው ህጋዊ ነጋዴውን እየጎዳ ያለው ምክንያቱም ኮንትሮባንድ የሚነግድ ሰው ፈቃድ ማያወጣም ግብር ማይከፍልም ህጋዊ ነጋዴው ግን ይህን ሁሉ እያደረገ እየነገደ ከእነዚህ ሰዎች ጋር ሊወዳደር አይችልም እነዚህ ደግሞ የኮንትሮባንድ እቃዎች ከአካባቢው ሀገሮች ነው የሚመጡት በተለይ አሁን ከኬንያ እንደዚህ በሶማሌ በኩል ይገባል እና አሁን ይሄ ንግድ ቀጠናው ሲታሰብ ይህ እንዴት ታስቧል አንደኛ ሁለተኛ ደግሞ የገንዘብ ዋጋን በተመለከተ አሁን ለምሳሌ አሁን የጠቅላይ ሚኒስተሩ ጉብኝት ከኤርትራ ደቡብ ሱዳን እንደገና ደግሞ አዲስ አበባ አዲስ አበባ ሶስት ማዕዘን የሚሰራ የወደብ እንደዚሁም ደግሞ የመንገድ የመኪና መንገድ የአየር መንገድ መስመሮችን ለመፍጠር እነዚህን ሁሉ በትልቅ በጣም አምቢሸስ የሆነ ፕላን ነው ያላቸው እና እነዚህ ሁሉ በሚሰሩበት ጊዜ የኢኮኖሚ ውደ ሲመጣ የገንዘቡም ዋጋ አሁን ለምሳሌ ኤርትራ ላይ እንመልከት የኢትዮጵያ ገንዘብ ኤርትራ ውስጥ ሲሄድ በጣም ይወርዳል ኤርትራ ኢኮኖሚ ይታወቃል ከኢትዮጵያ ኢኮኖሚ ጋር ሊወዳደር አይችልም ግን የገንዘብ ዋጋው አንድ ብር ኤርትራ ውስጥ ሲገባ በጣም ዋጋ የሌለው እስኪሆን ድረስ ኢትዮጵያን የሚያክል ኢኮኖሚ ይዛ ይሄንን እንደዚህ አይነት ፌር ያልሆኑ ትክክል ያልሆኑ ነገሮች እያሉ የአካባቢው ውደት በሚደረግበት ወይ ንግድ ውደት በሚደረግበት ጊዜ ንግዱ ላይ የሚፈጥረው ችግር ምንድ እንዳልከው የኤርትራ ኢኮኖሚ ከኢትዮጵያ ጋር ሊወዳደርም አይችል የሚታሰብ ነው የአዲስ አበባ ኢኮኖሚ ከኤርትራ ኢኮኖሚ የአዲስ አበባ ኢኮኖሚ ከኤርትራ ኢኮኖሚ የበለጠ ከአንድ ሀገር ብናየው እንግዲህ ክፍተት አለ ማለት ነው ይህ አዲስ የኢትዮጵያ ብር በፊት የነበረው አንድ የኢትዮጵያ ብር ስንትና አቅፋ ነበር እየሆነ የነበረው ኢንተርስትሬን ግዙ እና በቀደም ሲልም ችግሩ አንዱ የችግሩ መፈጠር ምክንያት የነበረው ኢትዮጵያና ኤርትራ የገንዘብ እንትን ላይ ህትመትና ልውውጥ ላይ የነበረውን ነገር የጸቡ አንዱ መነሻ ተደርጎም ሲደረግ እንሰማ ነበር ስለዚህ የኛ ብር ጠንካራ የነበረው ለምን ደከመ ችግራችን ምንድን ነው ብለን መፈተሽ ያስፈልጋል ደክሞ ነው አሁን እኔ ጥያቄ ምንድን ነው አሁን ለምሳሌ ብር የሚመዘንበት የኢኮኖሚ እንትን አለው ዋጋው ይሄ ነው የሚባልበት የኢኮኖሚ ሂሳብ አለው ነገር ግን የኤርትራ ብር ከኢትዮጵያ ብር በጣም ይበልጣል ተብሎ ሲባል ኢኮኖሚው ነው በምንድን ነው ሊበልጥ ባለቤቱ ያቀለለውን ምንድን ነው አሞሌ ድንጋይ ነው ብሎ ይጥሎታ አለ እኛ ማክበር አለብን መጀመሪያ አይመጥንም ብለን ማለት አለብን ይሄ አንዱ ሊያንጋ ሊኖር ይገባል ትላንትና አይመጥንም ብለን ካለ ዛሬ ይመጥናል ብለን መቀበል የለብንም እንደዚህ አይነት ነገር ነው የሚመጠነው ስለዚህ በኢኮኖሚ ነው ምንም ነው የላትም አንድም ፋብሪካ የለውም ዛሬ የሚሰራ ፋብሪካ እንኳን የለም ቺፖሊን የነበረጫማ ጫማ ፋብሪካ እንኳን ተዘግቶ ነው ያለው ኤርትራ ውስጥ ምንም የሌለው ነው በሪሜታንስ የምትተዳደር ሀገር ነች ሪሚታንስ ቢሆን በፖፕሌሽን እኛ ነን ብዙ ብዙ ሪሚታንስ ማግኘት የሚገባን እኛ ነን ስለዚህ ስቲል የተሻለ ነገር ልንሰራ የምናስብ በሌላ በኩል ጠቅላይ ሚኒስትራችን አምቢሽሳቸው ትልቅ ነው ጥሩ ነው ማለት ማሰብ ትልቅ ማሰብ ትልቅ ነገር ነው ጀምሮ እንኳን ሳያልቅ ብሄድ ግድቡ ትልቅ ነገር ተጀምሯል የተሰረቀው ነገር እንዳለ ሆነው ግን የደረሰበትን ነገር ማየት ነው ከዚህ ቀጥለን መጨረስ ከቻልን አንድ ውጤት ላልናደር እንችላለን እንደዛ ሁሉ ትልልቅ ነገሮችን ማሰብ የተሻለ ነው እኔም ማስበው እና ማየው ግን ጠቅላይ ሚኒስትሩ የሚያስቡትን ኢምፕሊመንት የሚያደርግ ሰው አለ ወይ ነው ማስበው ጥሩ አማካሪ አላቸው ወይ ነው ማስበው ሁለተኛ ይሄ አምቢሽን በዘጠና ቀን የሚተገበር ነው ወይ አሁን እኛ ያለን ብዙ ጊዜ በሚኒስትሮችም አካባቢ ስናየው የምናየው ዳሽቦርድ ተብሎ የተቋቋመ ነገር በዘጠና ቀን ቀኑን ሲያስቡት የአምስት ዓመት ፕላን የለንም የአስር ዓመት ፕላን የለንም የ ዓመት ፕላን የለንም እንደና አሜሪካኖቹ የ ፕላን የለንም የዘጠና ቀኑን አቺፍ ማድረግ የሚፈልጉት ሚኒስትሮቻችን ስለዚህ የአምስት አመቱን የሚለው ነገር እና አሜሪካ መንግስት መቶ ቀን ፖሊሲ ያላቸው አዲስ ጠቅላይ ሚኒስትር አዲስ ሲመረጥ እዛ ጋር እስከሚደርስበት ጊዜ በመቶ ቀናት የሚሰራውን ነገር መመዘኛ የዛን ሰውዬ የዛን ፕሬዚደንት ሜር ለውጥ ህዝብ እንዲመዝን የሚደረግበት ነገር ነው ያንን ነገር እኛ ሀገር በዘጠና ቀን አድርጎ ማለት እነዚህን የመረጥናቸው ሚኒስትሮች ለአምስት ዓመት ነው ዘጠና ቀን የመጀመሪያው ዴሊቨሪ ያደርጉትን ነገር ሊያዩበት የሚችሉት ነገር አ በዘጠና ቀን ምንሰራ እየተባላል የዘጠና ቀሯን ይቺ ፊት ለፊት ያለችው ሰዓት ማጥፋት እያደረጉ ትልቅ ለውጥ የሚያመጣው ነገር ግን እየተጓተተ ያለ ይመስለኛል አቺፍ ያደረጉትን ነገሮች ነው ሚኒስትሮቻችን ለማሳየት የሚሞክሩት ስናየው በዘጠና ቀን እዚህ ሰርቻለሁ በዘጠና ቀን የመቶ ቀን በኋላ ያለውን ነገር ግን አብሮ ለመስራት አስቸጋሪ እንደዚህ አይነት ትልቅ ሂውጅ እቅድ ይዘው ጠቅላይ ሚኒስትራችን ሲነሱ መልካምና ይበል የሚያስብል ሆኖ በተባለው በምን ያህል ዓመት ነው ይሄ ነገር ኢምፕሊመንት የሚደረገው ከባድ ነው በዚህን ያህል ጊዜ ብለን የምንለው ነገር አይደለም ይሄ አንደኛ መጀመሪያ የአስተሳሰብ ወደ የፖለቲካ ውደት ያስፈልጋል እንዲህ ነገር የመሪዎች ፍላጎት ያስፈልጋል አንድ ነገር ኢንትግሬት እየተደረገ ማንም የሚመራው የትኛው የምስራቅ አፍሪካ የእኛ ጠቅላይ ሚኒስትሩ ናቸው ይህንን የሚመሩት ወይንስ የኬንያው ናቸው ወይንስ አቶ ኢሳያስ አፈወርቂ ናቸው ገና ነው እንግዲህ የተቀመጠውን ፕላን እንዴት ነው የሚያሳልጡት እሱም ራሱ አንዱ ችግር ነው የተለያየ አስተሳሰብ ነው ያለን የተለያየ ባግራውንድ ነው ያለው እኔ እናንተ እንኳን ከአንድ አይነት ቤት ብንሰራ እንኳን አንድ አይነት አስተሳሰብ ላይኖረን ይችላል ወዲያው ፊሎመንት የሚደረግ ነገር አይደለም አሁን ለሚባለው ነገር አሁን ለሚደርሰው ወይ ላለብን ችግር ላይደርስ ይችላል ካልደረሰ ደግሞ አሁን ያለው ችግር እየገዘፈ ይመጣል ያ ማለት አንድ አስቸጋሪ ነገር እንዳይኖር አይደለም መኖር አለበት ነገር ነው ጥሩ እቅድ ነው እንደ ቅድ በሌላው በኩል እኔ ሁልጊዜ የሚያሳስበኝ እንደነዚህ አይነት እቅዶች ሲሆን ሲታሰቡ በቂ ባለሙያዎች አሉ ነው ወይ ሀሳብ ከሆን ጠቅላይ ሚኒስትሩ እያሰቡ ነው ለምሳሌ ወደኋላ ሄደን እኔ የዲያስፖራውን አንድ ዶላር ፕሮጀክት በተባለው ጊዜ እንደሚፈለገው እየሄደ ነው ወይ በቀደም ዲያስፖራ ሚቲንግ ላይ ነበር እስካሁን የተሰበሰበው ሶስት ሚሊዮን ዶላር ነው እኔ ሚኒመም 1200 ሚሊዮን ኤክስፔክት አድርጌ ነበር ምንድን ነው አሁን እሱንም ከነሱ እንደው ወደኋላ መለስ መልስ ብለን ነው በጣም ይሄ ሀሳብ በተዘነዘረበት ጊዜ እዛ የነበረው ዲያስፖራ እንደው እኛ አንድ ብር አለም ከዛም በላይ እንሰጣለን ብለው በጣም በስሜት ነበር ሲናገሩ የነበረው ቃል ሲገቡም የነበረው ግን በተግባር ሲታይ ወደኋላ ኋላ የተሳበበትን ምክንያት እንግዲህ ሜካኒዝም ያስፈልገዋል አንድ ፕላን ስታደርግ አንድ ብር መስጠቱን አይደለ አንድ ብር ሊሰጥ የሚችልበት ፕላትፎርም አለ ወይ መጀመሪያ አንድ ብር የሚሰጥበት ፕላትፎርም ከሌለው አንድ ብር አይደለም መቶ ብር ብታደረገው አንድ ብር ብታደረገው ያ ነገር ሊቺፍ ሊያደርግ አይችልም መጀመሪያ ፕላትፎርም ነው የሚሰራው እንዲህ አይነት ነገሮች ሀሳብ እንደ ሀሳብ ጥሩ ናቸው ብዙ ጊዜ እ ወደ ኢምፕልመንት የማይደረጉ ሀሳቦች የሚፈጥረው ሌላ ነው ዴሊቨር የሚያደርገ የሚሰራው ሰው ደግሞ ሌላ መሆን አለበት ፈጣሪ። ስራ የሚፈጥርና ስራውን የሚያካሄድ የተለያየ አስተሳሰብ ነው የተለያየ ነገር ነው ብዬ ምለው ስራ የሚፈጥር ሰው ስራውን ፈጥረ ለሌላው ትሰጠዋለ ሌላው ደግሞ ማኔጅ አደርገው የሚገባውን ነገር ሲስተሙ ዲቨሎፕ አድርጎ ማኔጅ ሊያደርገው ይገባል ጠቅላይ ሚኒስትሩ ሀሳቡ ጥሩ ነው ሲያስቡት ቀላል ነገር ነው ፈጥረውት ሊሆን ይችላል አንድ ዶላር እውነት ነው ለኢትዮጵያ ቲፕ ከሚሰጠው ላይ ቀንሶ ሚስጠት ነው ግን የሚሰጠው እንደ ምንድነው ምጽዋት ሙዳይ በየመንገዱ የቆመበት ነገር የለም እዛ ውስጥ እየተወረወረ የሚካሄድ ነገር አይደለም ይሄ በተቀናጀ መልኩ ያንን ዶላር የሚሰበስብ ሰው መኖር አለበት ያ መጀመሪያ አልተዘረጋም ሀሳብ መጀመሪያ ከመሰንዘሩ ከመውጣቱ በፊት ቢያልቅ ሲስተሙም አብሮ ኢምፕሊመንት የሚደረግበት ሲስተሙም አብሮ ተሰርቶ ቢወጣ የተሻለ ነገር ነው ብዬ በዚህ ጉዳይ ላይ እሳቸው ያው ዳስፖራ ራሱ ይህን ራሱ ይወጣ ወይም ደግሞ ይሄ እምነትም እንዲፈጥርልን ከእናንተ መካከል ብለው መርጠው ሰው ይህንን ሰጥተዋል ይህም ማድረጋቸው ተገቢ አይደለም ተገቢ አይደለም እያልኩ አይደለም ግን ተገቢ የሚሆነው ለምሳሌ ውጭ ስለሚኖሩ እነዛ ሰዎች ይህን ሲስተም መፍጠር ያለባቸው ጠቅላይ ሚኒስተሩ ሳይሆኑ ወይም የኢትዮጵያ መንግስት ሳይሆን ራሱ ዳያስፖራው ይህን ነገር ለማዲያስ እኔ እንደ ሀሳብ እኔ ሆን ማድረግ ይገባኛል ብዬ የምለው ሀሳቤን እንደ ሀሳብ ይዝና ለዚህ የሚመጡኑ ሰዎች ሪክሩት አረጋለሁ በመጀመሪያ ከመናገሬ በፊት ዜን እነዛ ሰዎች ኢምፕሊመንት የሚያደርጉበትን መንገድ ይቀይሳሉ በእንደዚህ አይነት ነገር ልንዳረስ እንችላለን የሌላ ሀገሮችንም ተሞክሮ ልንወስድ እንችላለን በአንድ ብር ላይሆን ይችላል ኮሪያዎች የዛሬ 20 አመት 15 አመት መጀመሪያ አሜሪካን ሀገር እንደገቡ ከዛ ከሀገራቸው ትንሽ ኢንቨስትመንት መጥተው ይዘው ገብተው ኮሪያ ውስጥ ገብተው ማነው አሜሪካን ውስጥ ገብተው የተለያየ ንግድ በማቋቋም በየቀኑ ወደ ሀገራቸው ሪሚታንስ እንዲያደርጉ ሲስተም ዘርግተው የተነሱት ሲነሱም የአመሪ ሲያስብ ሪሚታንሳቸውን ለማሳደግ ሲያስቡ ያንን ፈጥረውን የመጡ ከነ ሲስተሙ ነው ወዲያው ኮሪያ ባንኮች ተከተሏቸው ኮሪያ ባንኮች አሜሪካን ሀገር ውስጥ በየመንደሩ ገቡ ስለዚህ በጣም ቀላል ነው አድሬስ ለማድረግ የነበረው ለመሰብሰብ ለነሱ አይከብድም ነበር ሰብስበ ወደ ሀገራቸው ለመሄድ መንግስት ነው ዲዛይን አደረገ መነሳሳቱን አደረገ ዲዛይን አደረገና ያንን ነገር ወደ ህዝቡ እንዲወርድ አደረገ አሁን ሀሳብ ነው የወረደው ሀሳብ ወርዷል ሀሳብ ኢምፕልመንት ለማድረግ ጊዜ ይፈጃል። ሰውም ለመምረጥ ጊዜ ይፈጃል። መጀመሪያ ሀሳቡን እንደ ሀሳብ ብና ብናስቀምጠውና ይህንን ሊወጡ የሚችሉ አካላት መምረጥ በአይት ሰልፍ ጊዜ ይፈጃል ጊዜ ከፈጀ ደግሞ ነገሩ እየወረደ ያ የነበረው ተናሳሽነት እየቀዘቀዘ እየቀዘቀዘ ይመጣ ሳይ ተግባራዊ ሳይሆን ይጠፋል ሀሳቦች አሁንም ያሉን ሀሳቦች ጠቅላይ ሚኒስትሩም የሚያመነጩትን ሀሳቦች ሊተገብሩላቸው የሚችሉ አማካሪዎች ያልኩት ይህንን ነው ሀሳብ ያመጣሉ የሚተገበርበትን መንገድ የሚቀይሱ ስልቱን የሚያወጡ ብልቱን የሚያውቁ አድቫይዘሮች ይፈልጋሉ ዜን እሳቸው እንደተናገሩት ወደ ተግባር መውረድ ነው ማለት ነው ተሰርቷል ሲስተሙ ነፃ በሆነ መልኩ እንዲሆን ከተፈለገም ምንድን ነው የሚደረገው ዲያስፖራ በተሰበሰበ ጊዜ ይመርጣል የሚያምነውን አካል ግን ሲስተሙን ግፋ ካለ የማስተካከል ስራ ነው እንጂ ተሰርቷል ዲዛይን ተደርጓል ዲዛይኑን ነው የሚሰጣቸው ይሄው ሀሳቡ እኛ ያሰብ ነው ይደረጋል ተብሎ የታሰበው በዚህ መንገድ ነው እናንተ የምትጨምሩበትን ጨምሩና አውርዱት ነው የሚባለው አሁን ተመረጠ መጀመሪያ ሌጋላይዝ ለማድረግ ጊዜ ፈጀባቸው የተወሰኑ ፕሮፌሰሩም እንደ ንግግራቸውን ሰምቻለሁ ያንን ተግባራዊ ለማድረግ ሊጋላይዝ መሆን አለበት አንድ ነገር ሲታሰብ ስለታሰበ አደለ የአገሩ ህግ ይፈቅዳሉ የሚሚለው ነገር መታሰብ አለበት የአሜሪካ ህግ ይፈቅዳል አሜሪካ ያለው እኮ ዲያስፖራ በአሜሪካን መንግስት ስር ነው ያለው የአሜሪካንን ገንዘብ ብለ እየላክ ያለው ኢትዮጵያን ምን እንገዛው አደለ እኛ ለምሳሌ እዚህ ሀገር ያለን ኢትዮጵያኖች ሌላ ዜግነት ቢኖረንና በኢትዮጵያ መንግስት ስር ምንኖር ኖር ብንሆን ሌላ ዜጎች ብንሆን ወደ ሀገራችሁ ገንዘብ ሰርታችሁ ላኩ ብሎ ሀሳብ ቢያመጣ የምንልክበት መንገድ አለው የሀገሪቱ ህግ ይፈቅዳሉ የኢትዮጵያ ንግድ ባንክ የጄ ዶላር ወደ ቻይና መላክ ይችላሉ አልችልም አስር ብር አልችልም የአገሪቱ ህግ ምን ይላል ይሄ ነው ምለው ይሄ አማካሪዎች ናቸው ይላል አይልም የፈቃድ ጥያቄም ካለ በመንግስት ደረጃ ይዘጋጃል ከአሜሪካ መንግስት ጋር ተነጋግሮ ፍቃዱ ተዘጋጅቶላችኋል ሀሳቡ ይሄ ነው እናንተ ተሰብሰቡና ኢምፕሊመንት አድርጉት እዚህ ላይ የምታደርጉት ማስተካከያ መዋቅር ካለ መሄድ ትችላላችሁ ብለ ብትላቸው ኢምፕሊመንት ይደረጋል አንዱ የያዛቸው ነገር ይህንን ህጋይ ለማድረግ የነበረው ግብ ግብ ጊዜ እንደፈጀባቸው ተናግረዋል ከዚህ በኋላ ስሜቱ ቀዘቀሰ በመሃል የነበረው እንደ ተጋጋለ ነበር ይዘነው መሄድ ያለብን ሁሌ ምንድነው ብረት በትኩሱ ነው የሚባለው በግለቱ ነው የሚባለው ስለዚህ እንዲው እንደጋለ ነው አሁንም የሚመጡ ሐሳብ ወይ ጠቅላይ ሚኒስትሩ ጋር አመንጮች አለ አንድ አንድ ጊዜ ናቹራሊ ለምሳሌ እኔ በተፈጥሮ ስራ መፍጠር ይችላል ኢምፕሊመንት ማድረግ ደግሞ የተሻለ ከኔ የተሻሉ ሰዎች ይህ መንገድ ይሰራል ይሄ ሀሳብ አይሰራም በዚህ አይነት ነገር ሊሄድ ይችላል ብለው የሚሉ ሰዎች ሊኖሩልኝ ይገባል አንድ ነገር ስለዚህ ማሰብ ስለቻልኩኝ ማቀድ ስለቻልኩኝ ስራ መፍጠር ስለቻልኩኝ በየቀኑ መፍጠር አልፈልግም። ምክንያቱም ኢምፕሊመንት ካልተደረገ ዋጋ የለውም አንዱ አንዱን እየበላው ነው የሚሄደው አንዱ ሀሳብ አንዱን ሀሳብን እየበላው ነው የሚሄደው አንዱ ሀሳብ ሲመነጭ ያኛውን እያዳክመው ነው ያኛው ኢምፕሊመንት ተደርጎ መውረድ መቻል አለበት ያ አልቋል ተሰርቷል ስንል ነው ሌላ ነገር ውስጥ መግባት ያለብን እንጂ አዳዲስ ፕሮጀክቶች አለበለዚያ ይበዛሉ አሁን ጠቅላይ ሚኒስትሩም ላይ ጫና ይኖራል ተቀብለው ያንን ሲስተም የሚያወርድ አካል አለ ወይ ነው ሁል ማስበው በጣም የሚለግም ቢሮክራሲ ያጋጠማቸው ይመስለኛል አሁን ጠቅላይ ሚኒስትሩ በጣም ይለፋሉ ይደክማሉ እንቅልፍም የላቸውም አንድ ገር ከአንድ ሀገር ሲዞር ነው ሀሳብ በተለይ ከተለያዩ የሚኒስትር መስሪያ ቤቶች ጋር ውይይት ያደርጋሉ ሀሳብ ያወርዳሉ ነገር ግን በጣም የመለገም ነገር እየታየ ነው ለውጡ ያልተመቻቸው የቢሮክራሲ አካላት ያሉ ይመስለኛል በጣም በየቦታው ምናየ አሁን ለምሳሌ መብራት መቆራረጥ ተመልከቱ ቴሌ ለውጥ መጣ ተብሎ ነበር ግን ተመልሶ አሁን አንዳንድ ቦታዎች ላይ አይሰራም ስራ ወዲያው ጣፋጥ ነው ችግሮችን ሶል አያደርጉም እና ይሄ ጠቅላይ ሚኒስተሩ የገጠማቸው ትልቅ ችግር አለ ቢሮክራሲው ራሱ ነው ችግር የሆነባቸው ማለት አይቻል አንዱ ነው አንዳንድ ጊዜ ካልቸር ሆኗል ሆን ብለው ጠቅላይ ሚኒስትሩን ለመጉዳት የሚደረግ ነገር ሊኖር ይችላል አይኖርም ይችላል በሌላ በኩል ግን ካልቸር ሆኗል ያለመስራት ካልቸር ሆኗል የካልቸር ለውጥ ያስፈልገናል ብትለፋ አንተ እኔ አንድ የድርጅት ስራ አስኪያጆኜ ብቻይን ብለፋ በታች ያለው ሰው መለወጥ ካልቻል ካልቸሩን ካልለወጥኩት የፈለገ ነገር ባደርግ ወደ ታች የመውረድ ኃይሉ ዝቅተኛ ነው በሌላ ደግሞ አዲስ ሀሳብ በጨመርን ቁጥር እየተደራረበ ነው የሚሄደው ይሄ ደግሞ መጥፎ ነገር ያመጣል በኋላ ምንድን ነው ድሪቶን የሚሆነው አንዱ አንዱ ላይ አንዱ አንዱ ላይ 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 የተወሰኑትን ሀሳብ የመጡት ሀሳቦች አሜዚንግ የሆኑ ሀሳቦች ናቸው ብዙ ነገሮች እነሱን አድምተን ብንሰራ ከእንግዲህ ወዲህ አዲስ ሀሳብ የምናስተናግድበት ሰአቱ ጠባብ ነው ብዬ ነው ምለው ቢመጣም እንዳልከው መብራት ላይ መቆራረጥ ካለ ኮምፒውተር አይሰራም ኮምፒውተሩ ካልሰራ ስራዎች ሊሰሩ አይችሉም ስለዚህ ቆመ ማለት ነው የጠቅላይ ሚኒስትሩ ሀሳብ ቆመ ወደ ታች ሲወርዱ ብዙ ነገሮች ላይ እንደዚህ አይነት ኦብስታክል ይገጥማል እንዳላችሁት ቴሌ ቴሌ ዛሬ ለመሸጥ የተዘጋጀ ሀሳብ ላይ የተቀመጠ አካል ዋጋ ለማውጣት ደግሞ የሚሸጥ ቃ ጥሩ አርጎ ወልወል ያስፈልጋል ቢያንስ አይደለም ማሰጋጀት ያስፈልጋል አሁን እኮ የሆነ ያለው ያለውን ጉልበት አውጥቶ እኔ እንድዚህ ነኝ ብሎ አሳይቶ ዋጋ ከማውጣት ይልቅ ቀድሞ ያ ሀሳብ ስለመጣ ነገ መሸጡ አይቀርም የሚል ነገር ስለመጣ አዲስ ኢንቨስትመንትም ከሌለና ስራውም በድሮ በሚሰራው ካፓሲቲ ደረጃ ካልሰራ ከወረደ ዋጋ የለውም በአምሳ ብር የሚሸጠው ቃ በ 25 ብር ሊሆን ነው ማለት ነው ይሄ ለዚህ አሁን ይህ ምንድን ነው ቴሌም እንደ ተቋም የተሻለ ነገር ፐርፎርመንስ አድርጎ ካልወጣ የጠቅላይ ሚኒስትሩን ግብ አቺፍ ሊያደርግ አይችልም ምክንያቱም ዋጋ ማያወጣልንም ነገር ለዓለም ገበያን ብናቀርበው በሌላ በኩል እሳቸው የሚያስቡትንም ተደራሽነት ያለውን ነገር ሊሰራበት የሚችል የለንም ኔትወርክ የለንም ኢንተርኔቱ እየተቆራረጠ ነው በደቂቃ ውስጥ እየወረደ ነው ሚዲያ ላይ እናንተም የምታዩት ነው የየቀን በልመና የሚሰራው ዜናን አብሎድ ማድረግ አይቻልም የምትፈልገውን ፋይል ዳውንሎድ ማድረግ አትችልም በፈለግከው ነገር ብትሄድ በእንደዚህ አይነት ምን አይነት ነገር ልታወጣ ነው ትችላለህ ይሄስ ተቋም እንደ ተቋም ጠቅላይ ሚኒስትሩ ጥሩ አስበዋል ገንዘብ እንዲያስገባ ነው በዶላር ሊሸጥ ነው የሚታለብ ላም ነው ምናምን ተብሏል የሚታለብ ላምነቱ እኮ እየቀረ ነው አሁን እኮ ወይፈን ወይ በሬ ሊሆን ነው ምንም የሌለው ነገር ነው ከትንሽ ጊዜ በኋላ የሚሆነው መሸጥ ነው ባይት ሰልፍ ቁመናውን ለመበላት ይበቃል ወይ ተብሎ መሸጥ ነው እንጂ የሚታለብ ነገር አይኖረውም በእንደዚህ አይነት ነገር ከቀጠለ የተሻለ ነገር ግን ግብአት ካደረገና አቋሙን ካስተካከለ የሚያወጣውም ዋጋ የተሻለ ስለሆነ ለመንግስትም ለሀገራችንም የሚጠቅም ነገር ሊያመጣ ይችላል ለዚህ አሁን ሀሳቦችን ገታ አርጎ እንደኔ ሀሳቦችን ገታ የተባሉትን ሀሳቦች ኢምፕሊመንት ወደ ማድረጉ ዞር ብለን ብናይ የተሻለ ነገር ነው እንጂ ሀሳብን በሐሳብ ላይ ማምጣት ራሱ ትልቅ ችግር ነው ብየንም ነው ምክንያቱም ወደዚህ ያኛው ነው የሚሄደው አሁን ያለው ነገር የትልቅ የአዲስ አባን የማልማት ፕሮጀክት አለ የወንዞችን መጀመሪያ ወንዞችን ስናለማ እንግዲህ በጣም ትልቅ ፕሮጀክት ነው ወንዞች ይለማሉ ብለን እንደው እንደምንናገረው አይደለም ውሃ በሌ ነው የምናለማው we መጀመሪያ ውሃ ላይ አልሰራንም እጅ መታጠቢያ የለንም ወንዙ ሊጻራ ነው አንድ ግብአት ሊሆን የሚገባው ነገር መጎናኘት አለበት ውሃ እኔ በየኮንዶሚኒየም ቤት ላይ ኮንዶሚኒየም ወጥቷል ጣው ውሃ አለው ወይ ኮንዶሚኒየሙ የለውም ምንድን ከዛ በኋላ የሚሆነው የቆሻሻ ማጎሪያ እኮ ነው የሚሆነው ኮንዶሚኒየም ሲሰራ ያንም ኢንቨስትመንት ሲኖር እያንዳንዱ ተደራሽ የሚሆነው የጉርጓድ ውሃ እንኳ መቆፈር የሚያስችል ሀይል የለንም ወይ ምንድን ነገሩ አይዶን አንደርስታንድ እንዴት ነው የአንድ ቢሊየን ቢሊዮን ብር ቢሊዮን ብር ፕሮጀክት ስታደርጉ በምን የሚሰራው ብላ ኮንዶሚኒየም አለመብራት አይሰራም ጨለማ ቤት ውስጥ አይኖርም ሰው ሊፍትም ይቅር ቢያንስ እነዚህ ሰዎች ከዚህ ሄደው ቱሉ ዲምቱ የሚገቡ ሰዎች መብራት ሊያገኙ ይገባል ከዚህ ሄደው ቱልዲምቱ የሚገቡ ሰዎች ውሃ ሊያገኙ ይገባል አይደለም እንዴ የመንግስት ውስጥ ልጆቹን ጥሎ ምን ብሉና ጠጡ ብሎ ነው ተነስቶ መቶ ሥራ የሚሰራው አይሰራም አይሰራም አሁን ያለው ነገር የሚሰራው ነገር ምንድን ነው እስቲ ኮምፕሊት እያደረግናቸው እንሄድ ኮንዶሚኒየም ቤቶቹን ስንጨርስ ውሃ ግብአታቸው ነው ማብረን እንጨርስ ስለ ህንፃው ስለ አለቀ አይደለም አላለቀም አንዳንዱ እኮ መታጠቢያ ቤት ችግር ያለበት አለ ውስጥ መተኛ ስለማንችል አሉ ውጪ እንቀመጣለን ሽታው የሽንት ቤቱ ሽታ እና ማታ ለመኝታ ነው ምንገባው ልጆቻችን በአስም እያለቁ ነው እኛ የአስም በሽተኞች ሆነናል እንግዲህ ምን ቤት መጠለያ ሳይሆን የችግር መፍጠሪያ ቦታ ሰውን አድርገናዋል ማለት ነው ኮንዶሚኒየም ቤቱ ለምን ሌላ እንሰራለን የነዚህን ሰዎች ችግር የነዚህን ኮንዶሚኒዎች ችግሮች ሳናቃልል ቁጥር ለመሙላት ነው ሌላ ገንዘብ እዛ ውስጥ ምን ከተው ድንጋይና ሲሚንቶ ብረት ውስጥ ምን እሱ ላይ ግን እንደው ብርቶም በዚህ በሪል ስቴት ወይም ደግሞ ልማት ላይ ኢንቨስት ስላደረጉ በደም ጉዳዩን ያውቁታል ብያ አስባለሁና የዚህ የኮንዶሚኒየም ቤቶች ተመዝጋቢ ወደ አንድ ሚሊዮን አካባቢ ይጠጋል አንድ ሚሊዮን ባይሞላም እዛ ይጠጋል እና አሁን ግን በየአመቱም አይደለም አሁን ብዙ አመት ቆይቶ ነው የወጣው እቺ ትናንሽ 5 ሺህ ቤት ሰላሳ ሺህ ቤት የተሰጠች ይህንን ፍላጎት ማሟላት አይቻልም ወደፊት መንግስት ምን መከተል ይኖርበታል እርስም ካሉት ልምምድ አነስተኛ ዋጋ ያላቸውን ቤቶች ጥሩ ጥራት ባለ ሁኔታ ለማቅረብ የእናንተስ ካምፓኒዎች ከውጭ የሚመጡ ካምፓኒዎች ይሄ አቅም አላቸው ምን ማድረግ ይጠበቅበታል ከመንግስት መጀመሪያም ኮንዶሚኒየም ቤቶች ሲሰራ እንግዲህ እንደ ሀሳብ አሁን ጠቅላይ ሚኒስትሩ የሚያስቡት ሀሳብ አለ በፊት ኮንዶሚኒየምን ያሰበው ሰው ሀሳብ አለ ሁለት የመሪዎች ሀሳብ ይሆናል ያኛው የቀድሞ የነበረው የኮንዶሚኒየም ቤቶች ሀሳብ ካልሰራ ዛሬም ያለው የታሰበው ሀሳብ አይሰራም? እንዴት ነው ያንን ኢምፕሊመንት ምን የተጀመሩ ፕሮጀክቶች ላይ ብናተኩር አሁን የምለው ይሄን ነው ሀሳቦች እየበዙ ስለሆነ ይበላሻሉ ነው መጀመሪያ የቀድሞ ቤቶች ምንድነው አንዱ ሁለት ነገር ነበር ኮንደሚኒየም አንደኛው መንግስት እኔ ሰራው ብሎ አምቢሸስ ነው ያለውን ነገር ይዞ ተነሳ ቤት በመንግስት ቤትም ላይ የቤቶች እጥረት በመንግስት ተሰርቶ ተፈቷ ትም ። በየትም የሌለ <büyük mimhrat> <mimhrat> <mimh> የማይታሰብ ነገር ነው የታሰበው which ጥሩም አለው መጥፎም አለው ማለት ነው ተጀመረ ጥሩ የተባሉ ነገሮች ዴሊቨር ሳይሆኑ ቀሩ 5 አመት 10 ቤት ሺህ ቤት ነው እየተሰራ ያለው 50 ሺህ ቤቱም ተሰርቶ ዞር ብለ ስታየው ከአምስት ዓመት በኋላ የሚፈርስ ቤት ከሆነ ጥፋት ላይ ነን ማለት ነው ዋጋ የማያወጣ ቤት ነው የሚሰራው ማለት ለሀገር ለትውልድ የማይተርፍ ቤት ነው ማለት ነው ሰራ ምን አለበት የማያዳግም ስራ ምንሰራ አሜሪካኖች ለመቶ ዓመት ነው የሚሰሩት ለልጆች ልጆቻቸው አይደለም ነዳጅን ይቆጥባሉ አሁንም ይሄ ቤት የተሰራው ቤት እኔ በጥራቱም ቢሆን ጥሩ አይደለም መጀመሪያ በእኛ አቅም መጀመሪያ ልምዶችን መውሰድ እንፈልጋለን አንዳንድ የውጭ ተገጣጣሚ ቤቶች አሉ ኤኒታይም ደግሞ ዲሞሊሽን ብታደረጋቸው ና ብትለውጣቸው ምንም ኮስት ሳያደረጉ እንደዚህ አይነት ቤቶች አሉ ይሁን እሺ በእኛም አሰራር የተሰራውን ነገር ድንቅ ጥሩ ይሆን የተሰራው ነገር ግን ዋጋ አላወጣም ገንዘብ አላወጣም ነው አሁን ቤት ሰርተን ውሃ የለውም ስለዚህ ቤት ሰርተን ውሃ ከሌለው ገንዘብ አላወጣም ለዋስትና አይበቃም ሰውም አይኖርበትም እዛ ድረስ ከ25 ኪሎ ሜትር ላይ ሄዶ ያንም ቤት ገዝቶ እዛ ውስጥ አይኖርም አሁንም ፍልሰት ይቀጥላል ወደዚሁ ይመጣል የተሻለ ነገሮችን ብንሰራ ባካችሁ ቤት ኮንዶሚኒየም ስንሰራ ለሰውየው በንፋስ አይደለም ሰው የሚኖርበት እዛ ውስጥ በልቶ ጠጥቶ ነው ስለዚህ በልቶ ጠጥቶ ለመኖር ደግሞ የሚያስፈልጉት ነገሮች አሉ ውሃ ኤሌክትሪክ ያስፈልጋል እንደነዚህ አይነት ነገሮች እየተሟሉ አልቋል የሚባለው ኮንዶሚኒየም ቢሆን ሁለተኛው አሁንም መንግስት ለመቀጠል አስቧል አንደኛው ፕሮጀክት ላይ ሁለት ነገር አለው አንደኛ ቤት ለመስራትና ለመስጠት ችግሩን ትንሽ ቢሆን ቀርፍ አለው ሁለተኛ 2860 ብሎ መንግስት ያለው ገንዘቡ ባለበት ልቦ የሚባል ነገር አለ ለዛ ፖለቲካ ፓርቲ ለነበረው ስርዓት 20 በመቶ ከፍሏል ያም ከወደቀ ቤቴን አላገኝም ብሎ ነው የሚያስበው ስለዚህ እስር ቤት ነው ውጭም ያለው ዲያስፖራ 20 ብርና ዶላር በየወሩ ልኮ ወይ 100 ዶላር ልኮ 48 መስ ገንዘቡን ከፍሏል ከከፈለ ስንት አመቱ ነው ቤት አግኝቷል አንድ የግል የሪል ስቴት ካምፓኒ ቢሆን ኢትዮጵያ ውስጥ ይሄንን ያደረገው እንዴ መንግስት ምን ያደርገዋል ገሎ አይሰቅለውም እንዴ ማአት ነው ዲሌ በመሆናችን አይሰደብም እንዴ አንድ አመት በመሄዱ አይታሰርም ይታሰራል መንግስት የሚጠይቀው አካል ስለሌለ ነው ዝም የሚለው ፌዳፕ ሆኗል ዲያስፖራው 40 60 ዴሊቨራል ተደረገለት እስካሁን ሶሉሽን የለም በጣም ብዙ ሚሊዮን ብር ተሰብስቧል አንደኛው ቤት ሰጣhallen ነው በተስፋ ማኖር ነው ሁለተኛው ነገር ደግሞ ድንጋይም አይወረውርም ነበር ያዋጣ ዲያስፖራ ቤቱን አያገኝም ስለዚህ ከውጭ ያለ ስሙ አለ ይሄ ሌላ ፖለቲካ ድምታ ነበረው እንዲህ የሆነ መጣ የተንከባለለ መጣና አሁን እዚህ መንግስት ላይ ወደቀበት ስለዚህ አሁንም መደረግ ያለበት ነገር ብዬ የምለው እንደ ቢልደር እኔም ባለው ነገር ምን ቤቶች የሚስ ጥሩ ነገር ማድረግ አለበት በኳሊቲው ማሳደግ መቻል አለ ገንዘብ ሊያወጣ የሚችል መሆን አለበት አንዱ ገስቶ 10 ሺህ ብር ገስቶት ኖሮበት የችግሩ ሰዓት 50 ሺህ ብር መሸጡን ካረጋገጠ ሌላውም ሰው ለመቆጠብ ይገፋፋል ቆጥ ብላት ሁላችንም ቆጣቢ ነው የምንሆነው ነው ቤት ለማግኘት ምንድነው ጥሩ ነገር ለማግኘት አንዱ ግን ቆጥቦ ደክሞ በተባለው ሰዓት ዴሊቨር ሳይደረግለት ሲታገል ኖሮ ይሄ በቃል ተብሎ ከተጣለ ያ ቤት ለሱ የማይመጥነው ውሃ ከሌለው መብራት ማነው መብራት ከሌለው ትራንስፖርት ምንም ከሌለው ቤቱ ጥራት ከሌለው ከላይ ላኛው ክፍል መታጠቢያ ቤት ላዩ ላይ እየፈሰሰበት ቤት ሰራ ልለሁ ብትል አይቆጥብም ለምን ይቆጥባል አሁን የሚቆጥቡት ወጡ የተባለው እንዴት አይወጡም ሊወጡ ይገባቸዋል ያኛውን ሲያዩ እን ነገኔ የሚናድብኝ ቤት እና ዋጋ የሚያወጣለት መሆኑ ሲታወቅ ነው ሌላው አዲስ ቆጣቢ የሚመጣው አዲስ ቆጥቦ ቤት ሊያገኝ የሚፈልገው ያለበልዚያ ግን አንዱ የገዛው ነገር ዋጋ የሌለው ነገር ከሆነ የሚቆጥበውን ሰው ተስፋ ይቆርጣል ያቆማል የተሻለ ነገር መስራት አለብን ይሄ መፍትሄ የሚሆነው ነገር መጋበዝ ይቻላል የተለያዩ ነገር መንግስት ከእንደዚህ አይነት ከንግድ ነገሮች ላይ መውጣት የግል የግንባታ ተቋሞችን ማስፋፋት ለምሳሌ እስካሁን ተሞክሮ ያላቸው የሪል ስቴት ካምፓኒዎች አሉ ግድፈታቸው ነው ጥንካሬያቸው ምንድን ነው ብዙ ጊዜ እኛ ሀገር ፕሮብለም ያለው የፋይናንሻል ፕሮብለም የመስራት ፕሮብለም አይደለም ከዛ ደግሞ የማጋባት መርጅ የማድረግ ነገር ማምጣት ይችላሉ ብዙ ልምድ ያላቸውን የውጭ የግንባታ ተቋሞች እንዲውጡት የኢትዮጵያን ኮንትራክተር መጥቶ እንዲውጡት የኢትዮጵያ ቢልደር እንዲውጡ ሳይሆን እንደ ሌሎቹ ሀገር እንደ ዱባይ ምናምን 4951 መርጃ አድርገው ተጠቃሚ የሚሆንበትን ነው ያም የውጭ አካል ደግሞ መጥቶ ለመገንባት አንዱ ትልቁ ችግራቸው ምንድነው መተን እንገነባለን አብረናችሁ ግን ገንብተን ያተረፍነውን ነገር በዶላር ይዘን መውጣት ካልቻለ ለምን እንመጣለን እኛ ኢትዮጵያያኖች አይደለንም ህይወታችን የምንኖረው እናንተ ሀገር አይደለም ያተረፍነውን ነጋዴዎች ነን ይዘን መውጣት አለብን ነው አንዱ የዶላር ችግር ነው እንግዲህ የዶላር ችግር ደግሞ ተስፋ የተሰጠን የነዳጅ የጋዝ የተፈጥሮ ጋዝ ዝርጋታው ባጭሩ በሁለት ዓመት በሶስት ዓመት ውስጥ ይጠናቀቃል ኢትዮጵያ በቢሊየን ዶላር አትሊስት የመጀመሪያው አመት ታገኛለች በሚቀጥሉት ሶስት አመታት ደግሞ እስከ ሰባት ቢሊየን ድረስ ይደርሳል በሰባት ዓመት ውስጥ ነው ይሄ ተስፋ ነው እንግዲህ ተስፋው ኢምፕሊመንት ከተደረገ ሰላሙ ከሆነ ይሄ ነው ጥሩ ነገሮች እንዲህ እንዲ ነገሮች ካሉ ይሄ ተስፋ እያደገ ከመጣ የውጭ ኢንቨስተሮችም ስለሚመጡ ቤትም እጥረቱ ላይ ከፍተኛ ተሳትፎ ሊያደርጉ ይችላሉ ቦታ የማዘጋጀት ግን የክልል አስራ ፋንታ ነው እዚህ ላይ በተለይ የውጭ በተለይ ላይ ትልቅ የሪልስቴት ግንባታ ሊደረግ ነው የውጭ ኢንቨስተር ሊመጣ ነው እሱንም በተመለከተ እንደዚሁም ደግሞ በቀጣዩ ኮንትሮባንድ ማስተ ነበር ስለ ኮንትሮባንድ አልተነጋገርንም እሱን እናነሳለን እንደዚሁም ደግሞ ግብር ስወራ ላይ የታሰሩ ሰዎችም አሉ እሱንም ተመልክተ እንመለከታለን ትንሽ ረፍት አድርገን እንመለሳለን ተመልካቾቻችን እየተካተላችሁ የምትገኙት በናሆ ቴሌቪዥን ብቻ የሚተላልፍላችሁን ነፃ ውይይት ነው ውይታችን ይቀጥላል ትንሽ ረፍት አድርገን ተመልሰን እንገናኛለን ባላችሁበት ቆይ